በሩሲያ እና በዩክሬን መካከል ጦርነት ከተጀመረ ጊዜ አንስቶ አንዳቸው የአንዳቸውን ስም እንኳን ለመጥራት የሚጸየፉት አሜሪካ ና ሩሲያ በኒክሌር ጦር መሳሪያ የቀድሞ ስምምነታቸው ዙሪያ ለመጀመሪያ ጊዜ ሊመክሩ መሆኑ ተነግረዋል ይሄ ሩሲያ የቻይና መሪዎች ሊገናኙ የመሆኑ ዜና በተሰማበት በዚህ ወቅት የአሜሪካው ፕሬዚደንት ለቻይና ና ለሩሲያ መልእክት ሊያስተላልፉ እንደሆነም ተሰምቷል ሩሲያና ቻይና በምዕራባያኑ ላይ አፈሙዛቸውን ለማዞር አንድ ግንባር ለመፍጠር መቃረባቸውም ታውቋል ይህንን ርእሰ ጉዳይ በአለም አቀፎትነ ታ የዘገባችን መርጠን ተመልክተነዋልከ ከተነታን የዘገባው ጋርት እግስቱ በቅ የተሰቀለ ነኝ የመከላከያ መስሪያ ቤት ፔንታጎን የፖሊሲ ጉዳዮች ኃላፊው ኮሊን ካሁል ትናንት አመሻሽ ላይ በሰጡት ማብራሪያ ሩሲያና የቻይና ግንኙነት በጥልቅ መሠረት ላይ የተገነባና የታነጸ መሆኑን ገልጠዋል እንደ ኮሊን ካሁል ታዲያ ሩሲያና ቻይና ባለፈው መስከረም ወር ያደረጉት የጋራ የጦር ልምምድ አንደኛው ማሳያና ማመሳከሪያም ነው ቻይና በሩሲያና ዩክሬን ጦርነት ለሩሲያ የሰጠችው ወታደራዊ ድጋፍ በግልጥ አይታወቅ እንጂ ልቧ ግን ሙሉ በሙሉ ከሩሲያ ጋር ነው ብለዋል ና ቻይና በዩክሬን ጦርነት ሩሲያ የኒክሌር ጦር መሳሪያ እንዳትጠቀም ባለፈው ሳምንት ፕሬዚደንቷ ሺ ለሩሲያ በጥብቅ ማስጠንቀቃቸው ይታወሳል የሶስቱ ባላንት ሀገራት መሪዎች በቀጣው ሳምንት ኢንዶኔዥያ ባሊ ውስጥ በሚመክረው የቡድን ሀያ ባል ሀገራት ጉባኤ ላይ ከተገናኙ የአሜሪካው ፕሬዚደንት ጆ ባይደን ለሩሲያ ና ለቻይና ቻዎቻቸው ቪላዲሚር ና እዚያው ባሊ በሰፊው አዳራሽ ስብሰባቸው የጉርሻ ያህል ነገር እየጠቀለሉ ያጎርሷቸዋል ተብሎ ይጠበቃል ምናልባት ግን የሩሲያው ፕሬዚዳንት ቪላዲሚር ፑቲን በዚያ የቡድን ሀያ አባል ሀገራት ጉባኤ ላይ ላይሳተፉ ይችላሉ የሚለው መረጃ በስፋት እየተራገበ ነው እንጂ ሶስቱ መሪዎች ፊት ለፊት ከተገናኙ ጣሪያና መገደቢያ ያጣውን መናናቃቸውን ለድፍን ዓለም ገልጠው ያሳዩበታል ነው የሚባለው አሜሪካ ፖለቲከኞች ዓለምን እንደምንጣፍ ረግጠን የምንገዛት እኛንን ብለው ቢያስቡም የሚያልሙትን መተግበር ባለመቻላቸው ጉምን መስገን ሆኖባቸዋል ሩሲያና ቻይና አንድ ግንባር የመፍጠራቸው ነገር እንደዚህ ይፋ የሚወጣ ከሆነ ደግሞ ከአለም ክፍል በርካታው ምዕራባያኑ ከቃላት ውርደት እስከ ጥፊ ሆድ የባሳቸው መንግስታት ከሁለቱ ሀገራት ረድፍ ተሰልፈው አሳርፍን ሳይሆን ተጠንቀቅን ይረግጣሉ ነው የሚባለው በሌላም አነጋገር ከጥንቱ የሁለቱ ሀያላን ጥምረቶች የኔቶና የዋርሰው ኪዳን ድርጅቶች ኔቶ እስከዚህ ዘመን ዘልቋል ዋርሰው የለም ዛሬ ላይ ግን ሁለቱ የኮሚኒዝም ርእዩ አለም አራማጆቹ ቻይናና ሩሲያ ግንባር ከፈጠሩ አለቀ የዋርሰው ኪዳን ስሙን ቀይሮ መምጣቱ በይፋ ይገለጣል ይህ ምዕራባያኑ መንግስታትና ሀገራት መሪዎች የማይወለድ ምጥ ይዘው ተገኝተዋል የመጣኔ ሀብታቸው ቢሉ የልብት እቢታቸው ሙሽሽ ብሎ ሹክክ እያሉ ይታዩ ይዘዋል ለጦርነት ቀድቶ ለቃላት ማስጠንቀቂያ የሚበቃ ጠንካራውን የከድቷቸው የሩሲያን ቅዝምዝም ጎንበስ ብለው የሚያሳልፉበትን ብልሃት እየፈለጉ ይሏቸዋል ለዚህ ማሳያ ደግሞ ሰሞኑን መላጠፋ ሆዶ አገፋ የሆነባቸውንና ከልባቸው እየቀረበውን የውስጥና የውጭ ፍላጻ ለማምለት መላ ቢሆነኝ ሲሉ ወደ ቻይና አይናቸውን ጨፍነው የበረሩት የጀርመኑ መራሄ መንግስት ኦላፍ ሾልዝ ትልቁ ማሳያ ሆኖ እያነጋገረ ነው ባለፈው ሰኔ 4 2022 የአውሮፓውያኑ በፕሬዚደንትነት ከተመረጡ ለመጀመሪያ የአውሮፓ ጉዟቸው ለሰሜን አትላንቲክ ጦር ድርጅት ኔቶ ጉባኤ ቤልጅየም ብራስልስ የደረሱት የአሜሪካው ፕሬዚደንት ጆ ባይደን በቀድሞ የዚያች ሀገር ፕሬዚደንት ዶናልድ ትራምፕ ማጣጣል ወደ መበተንና ተስፋ መቁረጥ ደረጃ ደርሶ የነበረውን የሰሜን አትላንቲክ ጦር ድርጅት ኔቶ እንዳግም አለሁልህ ሲሉ የህይወት ትንፋስ እፍ እንዳሉበት ዳግም ነፍስ ዘርቶ ማንሰራራቱ ይታወቃል ባይደን ያንን ያደረጉበት ዋናው ምክንያት ደግሞ የሞስኮውና የቤይጂንግ ጥርስ ተስሎ ከመለ ሁለት አፍ ሰይፍ አሊያም ከቤንዝን እሳት በላይ ያገኘውን ለመብላት እንደሚንቀለቀል እሳት የመድረሱ ውስጠ ምስጢር ተገልጦላቸው ስለመሆኑ ይነገራል አሜሪካ ዛሬ ላይ የሚነደውን የሩሲያን እሳት ብትፈራውም እንኳን ከቻይና አንጻር ቀድሞ ነገር እዚህ ግባ ይባል ምን የሚባለው አሜሪካ አፍንጫን ሲመቱት አይን ያለቅሳልን ሆና ኔቶ ሲነካ ያመኛል ትላለች አብዛኛው የአውሮፓ ሀገራት ጥምረት የሆነው የሰመን አትላንቲክ ጦርቃል ኪዳን ድርጅት ኔቶ አባል ሀገራቱ በሩሲያና ና ከጦርነቱ አውደ ግንባር በላይ አመድ የሚታፈስባቸው ሆነዋል ታዲያ የጀርመኑ መራሄ መንግስት ኦላፍ ሾልዝ የቻይና ጉብኝት ጅብ ከሄደ ውሻ ጮኸን ሆኖ ተመንዝሮባቸዋል ሾልዝ ከሩሲያ ሆድና ጀርባ ሆነው ደርሶ ከቻይና ምንጠብል ወደዚያ ተጓዙ ሲሉ ተቾቹ የለም አትፍረዱ የጨነቀው እርጉዝ ያገባልን ሆኖባቸው ነው ሲሉ ተሳልቀውባቸዋል የአሜሪካው ፕሬዚደንት ጆ ባይደን በኔቶ የመጀመሪያ በራስ ሰልስ ጉባኤያቸው የጥምረቱን ፍርስራሽ ጎን ከጠጋገኑ ከሶስት ወራት በኋላ ደግሞ በመስከረም 15 2021 ዘመን የአሜሪካው ፕሬዚደንት ጆ ባይደን የአውስትራሊያው ጠቅላይ ሚኒስትር ስኮት ሞሪሰን ና የብሪታንያው ጠቅላይ ሚኒስትር ቦሪስ ጆንሰን አንድ ጋር ሆነው የሶስቱን እንግሊዘኛ ተናጋሪ ሀገራት ጥምረት በእንግሊዘኛ መጠሪያውም አውኩስ ሲሉ ማዋቀራቸውን ባይደን ማብሰራቸው አይዘነጋም አውኩስ የሚለው አጭር መጠሪያው አውስትራሊያ ዩናይትድ ኪንግደም ዩናይትድ ስቴትስ ማለት ነው ይሄ ሁሉ የአሜሪካ የአሜሪካ መንቆራጠጥ ታዲያ የቻይናን የሰይፍ ስለት መጋፈጥ እንኳ ባይቻል ለመመከትና ለማስፈራራት እንደሆነ ይነገራል ከዚያ በሂደት ደግሞ ማን ሳል ማንስ ሞት ይፈራል ሲሉ በአውሮፓውያኑ የካቲት 4 ሩሲያ በዩክሬን ጦሯን ከማዝመቷ ከሶስት ሳምንት በፊት መሆኑ ነው የሩሲያው ፕሬዚደንት ቪላዲሚር ፑቲንና የቻይናዎቻቸው የቻይናዋቻቸው ቤይጂንግ ቤጂንግ ውስጥ ተገናኝተው ለፍቅር ለአንድነታችን ምልአት ወዲያም ለጠላቶቻችን ውድቀትና ሀፍረት ሲሉ በጣፋጭ ራት የታጀበ ጽዋቸውን ማጋጨታቸው ይታወቃል በዚያን ጊዜ ታዲያ ፑቲንና እና ዢ አንድነትና ትብብር ያለ ሲሉ መግለጫ መስጠታቸው አይዘነጋም ምዕራባውያኑ አልወለድ ያለምጥ ያመጣሉ የአሜሪካው ፕሬዚደንት ጆ ባይደን በሶስት ሀገራት በሚደረጉ ጉባኤዎች ላይ ለመሳተፍ እግራቸውን ከሀገራቸው ምድር መንቀላቸውን ሶስት ከፍተኛ የባይደን አስተዳደር ባለስልጣናት አስታውቀዋል ባይደን በግብፅ በካምቦዲያ ና በኢንዶኔዥያ ስብሰባዎች ተገኝተው ለቻይናና ለሩሲያ በየአጋጣሚዎቻቸው ሁሉ የተለመደ ማስጠንቀቂያቸውን ይሰጣሉ ነው የተባለው አይደን በግብፅ ሻርሜል ሼክ እየመከረ ባለው የዓለም አየር ንብረት ለውጥ ኮንፈረንስ ላይ ተገኝተው መልእክት ያስተላልፋሉ ከዚያም ደግሞ ባይደን በሁለትዮሽ ግንኙነታቸው ዙሪያ ከግብፁ ፕሬዚደንት አብዱልፈጣል ሲሲ ጋር ይማክሩና በቀጣይ ደግሞ በአመታዊው የደቡብ ምስራቅ እስያ ሀገራት ጉባኤ ላይ ይሳተፋሉ ከዚያ በኋላ ደግሞ ባይደን በአመዛኙ የዓለም ሀብታም ሀገራት መሪዎች በሚሳተፉበት የቡድን ሀ አባል ሀገራት መሪዎች የባሊ ጉባኤ ላይ ይሳተፋሉ ነው የተባለው በዚያ የባሊ የቡድን ሀ አባል ሀገራት ስብሰባ ላይ ታዲያ ዋናነት ሩሲያ ጉዳይ አጀንዳ እንደሚሆን የባይደን አስተዳደር ባለስልጣናት ይገልጣሉ ሩሲያ በዩክሬን የያዘችው ጦርነት ይብሱን እየተራገበ የድፍና ለምን የምጣኔ ሀብት እየበላ ዛሬም ቀጥሏል ለዚሁ ጦርነት ታዲያ እድሜያቸው ለጦርነት አሊያም በወጣትነት ያሉት ሩሲያውያን ለጦርነቱ ይሰናዱ ዘንድ ጥሪ ቀርቦላቸዋል ነው የተባለው በሩሲያ ታዋቂው የቴሌቪዥን አቅራቢ ቪላዲሚር ሶሎቪየቭ የሩሲያ ወጣቶች ከሩሲያ ጦር ኃይል ጋር ተቀላቅለው በዩክሬን ጦርነት ወደ ግንባር ይዘምቱ ዘንድ ጥሪውን አስተላልፎላቸዋል ሪ መልእክቱ እንዲህ ያለው ሩሲያ ጦርነት የያዘችው ከዩክሬን ጋር ሳይሆን ከምዕራባውያኑ ጥምረት የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ ጋር መሆኑን ገልጧል ይሆንና ይላል ሶሎቪዮቭ ይሆንና ኔቶ አንድም ወታደሩን በዩክሬን ምድር ያለማሰለፉን በአፉ ቢለፍፍም የጦር መሳሪያ ድጋፉን ግን ለዩክሬንን እንደ ጭራሩ አግዞላታል ያለው ሶሎቪዮቭ አላቸው ወጣቶቹን እናንተ እድሜያችሁ ለሀገር ኃላፊነት የደረሰ ወጣቶች ሁሉ የሀገራችሁን ጦር ተቀላቅላችሁ ወደ ግንባር ዝመቱን ያላቸው ሶሎቪዮቭ በማጠቃለያው የኔቶ አባል ሀገራት ለዩክሬን ላለፉት ስምንት ዓመታት በጦር መሳሪያና በጥይት ወዲያም በዶላር ፈሰሳቸው ሲያዘጋጇት ከርመዋል ታውቃላችሁ ነ ያላቸው እንደ ሶሎቪዮቭ ዝርዝር ማብራሪያ ታዲያ ምዕራባያኑ ከ 3 ሺህ በላይ ህዝብ በየጦር ዱ ልከዋል ምን ያለው ጋዜጠኛው ሲያጠቃልልም ምዕራባያኑ ይላል ምዕራባያኑ የማይቀመስ ደም ያሸታሉ ነ ያላቸው አሁን በዩክሬን ጦርነት የምንዋጋቸው ከኔቶ ጋር እንጂ ከሌላ ጋር ያለመሆኑን ግልጥ ይሁንላችሁ ሲል ሀሳቡን አጠቃሏል ይህ ሩሲያን አጠቃላይ ህዝብ ከ መቶ ቶ 50 ሚሊዮን የሚለው ሶሎ ሰውየው ኔቶ ጨርሶኛንና የምጣኔ ሀብታችንን ለማጥፋት ተነስቶብናል ሲል ያሳያል ኔቶ እኛን ሲያጠፋ ታዲያ የድፍን አለምን የምጣኔ ሀብት አምሳ በመቶን አሊያም ግማሹንም ማጥፋቱ አልታየውም ምነ ያለው ሶሎቪዮቭ ከጋዜጠኞችም ጋር ቆይታ አድርጓል የመጻፍ ቅዱስን ጥቅስ እየገለጠ የአሁኑ የሩሲያና የኔቶ ጦርነት የዳዊትና የጎልያትን አይነት ነው ሩሲያ ዳዊትን እነሱ ደግሞ አለ የምዕራባውያኑን ሀገራት ጥምረት ኔቶን መሆኑ ነው በቃ ጎሊያት ናቸው ይዘረራሉ በኃይላችን እንዳልሆነ ሆነው ይጠፋሉ ሲል ገልጧል ለዚህ ምክንያቱን ልንገራችሁ የድፍን ዓለም ሰዎች ስሙኝ እግዚአብሔር ከኃይለኞችና ከአያላን ጋር ሳይሆን ከእውነትና ከእውነተኞች ጋር ነው እኛ ያላንዳይ ሰባራሽ ጉጥ ይጣኩስ ተኩስ ሆነና ሲል አብራርቷል በሩሲያና ዩክሬን ጦርነት በዋናነት የምዕራባውያኑን ጥምረት እየመራች የቆመችው አሜሪካ በሩሲያ ላይ የመገናኛ ብዙሃኖቹ አላንቀበ በሰፊው አዝምታ ዞር ብላ ደግሞ ባለስልጣናቶቿ በሚስጥር ታላላቆቹ ባንኮቿ ከሩሲያ ጋር ማናቸውንም ትርፋማ እንቅስቃሴ ያደርጉ ዘንድ መምከራቸውን የኒውስ ፊድ ሰበር መረጃ አመልክቷል የአሜሪካ ባለስልጣናት ሀገራቸውን እርምጃውን የወሰደችው የዓለምን የምጣኔ ሀብት ከኪሳራ ያለፈ ከባድ ጥፋት በጥቂቱም ቢሆን ያንሰራራ ዘንድ ለማድረግ መሆኑ ተገልጧል ይህንን መረጃ ያወጡት ምንጮች እንዳወጡት ፍንጭ ታዲያ የሩሲያው ግዙፉ የጋዛ ምራጭ ኩባንያ ጋዛ የፕሮምና የማዳበሪያ ፋብሪካዎች ከአሜሪካ ባንኮች ጋር በሚስጥር ጀምሩ መሆኑን ለብሉምበርግ የዜና ተቋም ሹክ ብለውታል የተባለው ይህ በእንዲህ እንዳለ አሜሪካና ሩሲያ ከዩክሬን ጦርነት በኋላ ለመጀመሪያ ጊዜ በኒክሌር ጦር መሳሪያ ስምምነታቸው ዙሪያ ለመነጋገር መግባባታቸው ተነግሯል ሁለቱ ሀገራት በዋናነት የሚመክሩት ደግሞ በቀድሞው ዘመን በደረሱት የኒክሌር ስምምነታቸው ብቻ እንደሆነምን የተገለጠው ሁለቱ ሀገራት ከዚህ ቀደም ተፈራርመውታል የተባለለትን የኒክሌር ጦር መሳሪያ ና ሁሉንም የአህጉር አቋራጭ የጦር መሳሪያ ሞከራና ማምረጭ ጭምር የሚከለክለውን የውሳኔ ሀሳብ በተግባር ቀደው መጣላቸው በድፍን ዓለም ፊት የተሰራ እውነታ ነው በዚህ ዘመን የኒውክለር ቦምብ ከምስሩ መነቀል ጉዳይ ከምንም በላይ አሳሳቢ የሆነበት ውስጥ ምስጥር ደግሞ በዘመኑ የአየር የበላይነቱን ተቆጣጥሮ ከሰማዩ የጨርሶ አጥፊ መርዝ የማፍሰስ ጉዳይ ነው በዚሁ የዓለም የአየር ውጊያ ጉዳይ ታዲያ አሜሪካም ሩሲያም ቻይናም የበላይነቱን ስለመቆጣጠራቸው መቆጣጠራቸው በልበ ሙሉነት ይገልጣሉ ይሁንና በዚህ ዘመን እየተካሄደ ካለው የጦርነት የሳትና ሲዱ ሽንፍር መላው ዓለም ተዳርሳለች አሁን ታዲያ አሳሳቢው ነገር ጥፋቱና ያጥፊዎቹ ብቻም ሳይሆን ለመጥፋት ሰይፉ የሚሳልላት ዓለም ከሚታለምላት ጥፋት የሚታደጋት መጥፋቱ ነው ትንታኔ ዘገባውን ስናዘጋጅ በዋቢነት አትላንቲክ ካውንስልን ኤዳምን ቲቪፒ ኦልድን ሲንንን ቢቢሲን ፒቢስ ኒውስን ስላሽ ጊርን ኒውስዊክን ተጠቅመናል